በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ አድማጮቻችን፣ ተመልካቾቻችን፣ ሰሞኑን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቀ ጳጳስ ብፁዕ አቡነ ማትያስ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት 39ኛውን የሰበካ ጉባኤ መንፈሳዊ ስብሰባን ምክንያት በማድረግ ባደረጉት መክፈቻ ንግግር ብዙዎች ደስም ብሏቸዋል፣ ብዙዎች ቅርም ብሏቸዋል። በተለይ ቅር ያላቸው በተለያዩ ማህበራዊ ድረገጾች የተለያዩ ሐሳቦችን እያነሱ ነው በአሉታዊ መልክ። ነገር ግን የብፁዕ አቡነ ማትያስ ራሳችሁን አደራጁ ማለታቸው ያሳዘናችሁ፣ ያንገበገባችሁ፣ ያናደዳችሁ ጉዶች እሳቸው እንዲያውም ወቅቱን፣ የሰውን ሁኔታ፣ ኢትዮጵያ አሁን ያለችበትን ሁኔታ የውስጡን ስላወቁ ይህን አሉ። አለሳልሰው በረከታቸው ይደርብንና አቡነ ጴጥሮስ ዛሬ ቢኖሩ ብለን አሰብንና በዛቸው ጫማ እግር ስር ቆምንና ምን ሊያስቡ እንደሚችሉ አሰብንና በሀገራቸው፣ በሃይማኖታቸው፣ በኢትዮጵያዊነታቸው የማይደራደሩት እኚህ ብፁዕ አቡነ ጴጥሮስ ምን ይሉ ነበር ብለን ራሳችንን ጠየቅን። እውን አቡነ ጴጥሮስ ዛሬ አቡነ ማትያስ ካሉት በላይ ይሉ ነበር? አሁንም ራሳችንን ጠየቅን። አቡነ ጴጥሮስ በሕይወት ቢኖር ኖሮ ዛሬ በኢትዮጵያ ቤተ ክርስቲያን ላይ እየተጋረጠ ያለውን ግፍ እያዩ የሚከተለውን ብለው ሕዝበ ክርስቲያኑ ራሱን ከማደራጀቱም በላይ ለክርስትናው ዘብ እንዲቆም ጥሪ ባቀረቡ ነበር ብለን አሰብን። የተከበራችሁ አድማጮቻችን፣ ይህ ሐሳባችን ከእናንተ ሐሳብ ጋር ይገጥም ይሆን? ላይክ እና ሼር በማድረግ ይገጥማል በሉን፣ ዲስላይክ በማድረግ አይገጥምም በሉን። ስለ ሁሉም እናመሰግናለን። እናም አቡነ ጴጥሮስ በሕይወት ቢኖሩ የሚከተለውን የክተት አዋጅ ያውጁ ነበር ብለን አሰብን። እንከታተለው። የኢትዮጵያ ሕዝብ ሆይ፣ ሀገሬ መድማቷን ሰማሁ፣ ሀገሬ ማልቀሷን ሰማሁ፣ ሀገሬ የደም እንባ እያነባች መሆኑን ሰማሁ። ያ ፋሽስት ጣሊያን ተመልሶ እንዳልገዛህ አውቃለሁ፣ እንግሊዞች እንዳላንበረከኩህም አውቃለሁ፣ ድርቡሾችና ሚስዮኖች እንዳልገቡብህም እረዳለሁ። እናም ወገኔ ምን ተፈጠረብህ? ምንስ አገኘህ? በሀገርህ፣ በወንዝህ፣ በእንባ መራጨትህ፣ ኢትዮጵያዊም አይደለህ? ዘር፣ ቀለም፣ ሃይማኖት ያላጠረህ? እንግዲያውስ ስማኝ ወገኔ፣ እንደ ነቀዝ የሚፈጅህን ታቅፈህ መኖርህ እንዲያበቃ ሀገርህን ሰርስሮ ሊንዳት የተዘጋጀ ፍልፍል ሃይማኖትህን ሊነጥቅህ ያኮበኮበ አጠገብህ አለና ደርሰንበታል። ኢትዮጵያዊ ጭምብል ለብሶ ከወረኢሉ የተረፈ መሃል አዲስ አበባና በአብዛኛው በኦሮሚያ ክልል ተኮልኩሎልሃል። እኔ ሀገሬን አልበደልኩ፣ የኔንም ያንተንም ሃይማኖት አልነቀፍኩ። ባህል ወግህን ልማድ ትውፊትህን አላፋለስኩም። አሁን ግን ይህን ሁሉ ሊቀማህ የተነሳ ሀገርህ ውስጥ የበቀለ ጠላት አድጓልና እድገቱን ለማሳጠር የዚህ ዓመት ከተራ ከመከበሩ አንድ ሳምንት ቀደም ብለህ በጃን ሜዳ ከተህ ላገኝ። ታቦታቱ ከመንበረ ክብራቸው ወጥተው ሳይቀድሙ አንተ ውጣና በዚያው እንገናኝ። አንተ የጊዮርጊስ ወዳጅ ብትቀር ጊዮርጊስ ይጣልሃል። አንተ የማርያም ወዳጅ ብትቀር ማርያም ትጣልሃለች። አንተ የቂርቆስ ወዳጅ ብትቀር ቂርቆስ ይቀየምሃል። አንተ የኡራኤል ወዳጅ ኡራኤል እንዳይጣላህ በዚያው ቦታ እንገናኝ። አንተ የልደታ ወዳጅ ልደታ እንዳትጣላህ እንዳትቀየምህ። አንተ የገብርኤል ወዳጅ
ብትቀር ገብርኤል አይተውህምና እዛው ከተህል አገኘህ። አንተ የሚካኤል ወዳጅ ሚካኤል ዝም ብሎ አያልፍህም። አንተ የመድኃኔ ዓለም ባሪያ የመድኃኔ ዓለም ልጅ ዋጋ ከርሱ ነውና ዋጋህን እንዳታጣ በዚያው እንገናኝ። እናምልሃለሁ በምትወደው ይዤሃለሁ። ወርሃ ጥር በገባ በአራተኛው ቀን ጃን ሜዳ ከትመህ ላግኝህ። በጸሎትህ፣ በሃይማኖት ጽናትህ፣ በሀገር ፍቅርህ እና በአብሮነት ስሜትህ ጠላትን ድል ለመንሳት ተዘጋጅተህ ልይህ። ጉልበታቸው የደከሙ አባት እናቶችህ በጸሎት እንዲረዱ ንግርሃቸው። አንተን በቀጠሯችን ጊዜና ቦታ ላይ ላግኝህ። ያልመጣህ እንደው ማርያምን አንተ ሀገርህን ክደሃል፣ ወስልተ ጠፍተሃል። ኋላ ሀገር አለኝ ስትል እንዳልሰማ እጅህን በእጅህ እንዳትበላ። በብልጽግና ስም የሚስጥራዊውን ኢሉሙናቲ መፈጸሚያ ተግባራዊ እያደረጉ በየቦታው ፓርኮችን እየሰሩ መመረቅ የዘወትር ስራቸው ያደረጉ ምናምንቴዎች አጠገብህ አሉ። ለሁለት ተከፍለው የነበረውን ሲኖዶስ አንድ አድርጌያለሁ በሚል ሽንገላ እንደገና በገዛ ሀገራቸው ለመከፋፈል የሚጥር አይጦች ከውየህ አሉ። የአደባባይ በዓልህን በኢትዮጵያዊነትህ፣ በሀገር ስሜት ፍቅርህ፣ በወዳጅነትህ፣ ወንድማዊነትህ፣ ጽናትህ፣ በአባት በእናት በታነጸ እምነትህ ላይ እንዳትሄድ የሚያደርግ ድቡሽ እግርህ ስር ወድቆ ሞልሃል። ልጅህን ልታቆርብበት፣ በሃይማኖትና በምግባር ልታንጽበት፣ ኋላም ሀገሩን የሚወድ ዜጋ የምታደርግበትን ቤተክርስቲያንህን ከስር ከስር የሚሄዳት ፍልፍል አጠገብህ ደርሷል። ለሀገርህ ለወገንህ እድገት የምታደርገውንና የምትከፍለውን የታክስ ክፍያህን እንደ ጅብ እየተናጠቁ ሀገርህን እንደ ምስጥ እየበሏት ያሉ ምስጦች ተነስተውብሃል። እናም ኢትዮጵያዊው ወገኔ ሆይ ሙስሊም ነኝ ሳትል ክርስቲያን ነኝ ሳትል እግርህን እየበላህን ያለውን ቀበሮ ታጠቃው ዘንድ ተነስ። ማልደህ ከጃን ሜዳው ድረስ። ኋላ ሀገርህ በተቀመጥክበት ፈርሳ ብታያት በእኔ እንዳታዝን። ልብህ የፈቀደ ቁስሉ ያመመ እውነቱ የገባህ ወገኔ ተከተለኝ። የቀረውን ኋላ እንዋቀሰዋለን። ኢትዮጵያዊነቱን በጉባኤ ፊት እንጠይቀዋለን። ያኔ ዕዳውን በእጥፍ ይከፍላል። የቤተክርስቲያን ደውል ሳትጠብቅ ነቅተህ ራስን አዘጋጅተህ በዚያው አደባባይ ከተህ ላግኝህ። እንዳታስጠብቀኝ ማርያምን እኔ አልጠብቅህም። የቤተ ክርስቲያንን ግፍ ከዚህ በላይ መሸከም አልችልም። ከዚህ የባሰ የማትሸከመው ዕዳ ሳይመጣብህ ሀገር በታሪክ ተጠያቂ እንዳታደርግህ፣ ጎጥ፣ ሰፈር፣ ወንዝ፣ ሃይማኖት ሳይወስንህ በኢትዮጵያዊው ሜዳህ ላይ ላግኝህ። እስከዚያውም ራስህን፣ ቤትህን፣ ቀይህንና ደብርህን ሳትተኛ ነቅተህ ጠብቅ። አይዞ፣ ሁሉን ቻይ እግዚአብሔር ካንተ ጋር ነው። በርታ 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 ልጄ በርታ።